ያስተላልፋለች ከህዳሴው ግድብ ጋር አስመልክቶ ማለት ነው። ያን ውሳኔ አንተ እንድታየው አው ይሄንን እንደው በአውዱ እንደው ትንሽ እንየው እስቲ እንደው አላረዝምብሽም አላንዛዛው ምላሽን ግን አሜሪካ እንዴት ገባችው ቢለው ነገር እንመልከተው። አሜሪካ የገባችው በግብፅ ፍላጎት ነው። እንግዲህ 3 ባለድርሻዎች አሉ በዚህ ጉዳይ ውስጥ። ነገሩ በርካታ ባለድርሻዎች ናቸው። በቀጥታ የአባይ ባለድርሻዎች በጣም ብዙ አገሮች ናቸው። ከታንዛኒያ ጀምሮ እስከ ግብፅ ድረስ ነው የሄደው። ሆኖም ግን በቀጥታ ከአባይ ግድብ ጋር በሚመለከት አሁን እየተደራደሩ ያሉት 3 አገሮች ብቻ ናቸው። እነሱም ኢትዮጵያ፣ ሱዳንና ግብጽ ናቸው። እንግዲህ በ3ቱ ሀገሮች እስካሁን ባደረጉት ድርድር የአልባሽር መንግስት እስከወደቀ ድረስ ኢትዮጵያና ሱዳን አንድ በአንድ ተርታ ነበሩ። ግብጽ ብቻዋን ነበረች። አሁን በሱዳን ውስጥ የመንግስት ለውጥ ከተከሰተ በኋላ የሱዳን ቤት አጣጫ እንደምትሄድ ግልጽ አይደለም። ስለዚህ እሱ አሻሚ ነው፣ ገና በሂደት የሚታይ ነው። ሆኖም ኢትዮጵያና ግብጽ ግን አሁን ጫፍና ጫፍ ላይ ነው ያሉት። እና ግብጽ ምንም ማድረግ አልቻለች። በተለይ በአልባሽር በስልጣን ላይ በነበሩበት ዘመን 2-1 ስለነበረች ሱዳንን ይዛ በኢትዮጵያ ላይ ተጽዕኖ ለማድረግ የሚያስችላት ሁኔታ አልነበረም። እና ተጨንቃ ተጠባ ነበር ይኖረችው። ስለዚህ አሁን ይዘየደችው ምንድነው አንድ ለሷ የሚሆን ከሷ ጋር የሚቆም አጋር ወደ ጉዳይ ውስጥ ማስገባት ነው። ይሄንን ከመጀመሪያው ጀምራ ተፈልገው ነበር፣ ግን ያው ኢትዮጵያ መንግስት እምቢ ብሎ ነው የቆየው። እና ያው ተስፋ ሳትቆርጥ ይሄን ነው አቋም ይዛ እስከ መጨረሻው ድረስ ዘልቃ ኢትዮጵያ ውስጥ ያለው የውስጥ ፖለቲካ የኢትዮጵያ መንግስት አዳክሞታል ተብሎ ባሰበችበት ሰዓት ያው ሶስተኛ ተደራዳሪ ወደ ጉዳይ ውስጥ ይዛ ገብታለች። ስለዚህ የተጠቀመችበት ምንድነው አንድ ራሷም እንደ ብቀላም ነው የወሰደችው። ብቀላ ኢን ዘ ሴንስ ምንድነው የአባይ ግድብ የተጀመረው ሱዳን ውስጥ የአረብ ስፕሪንግ ታስታውሽ እንደሆነ የአረብ ጸደይ አብይ ሙባረክ ከስልጣን ወርደው ወታደራዊ መንግስት ተክቷቸው ከዛ በኋላ በነበረው አለመረጋጋት በዛን ወቅት ነው። ስለዚህ ግብጽ ሁልጊዜ የምትለው ምንድነው ይሄ እኮ ግድብ የተጀመረው እኛ በውስጥ ፖለቲካ ተጠምደን በተዳከምንበት ሰዓት ነው፣ የግብጽ መንግስት በተዳከመበት ሰዓት ነው የሚል ቁጭት አላት። አሁን እና ከዛን ጊዜ ጀምሮ በተለይ ሙስሊም ወንድማማቾች ከስልጣን ከወረዱና አልሲሲ ወደ ስልጣን ከመጡ ጀምሮ በተመሳሳይ መንገድ ኢትዮጵያ ውስጥ የውስጥ ችግር ፈጥሮ ኢትዮጵያ መንግስትን አዳክሞ በግድቡ ላይ ተጽዕኖ የማድረግ ስትራቴጂ ስትከተል ነበር። እሷ ባለችው መንገድ ኢትዮጵያ ውስጥ አለመረጋጋት አልተፈጠረም። ማለትም ኢትዮጵያ ውስጥ በህወሓት በአምባገነን ህወሓት መንግስት ላይ ህዝብ የተነሳው ለግብጽ ብሎ ሳይሆን እዚህ ሀገር ውስጥ በነበረው የጭቆና ስርዓት ሳቢያ ነው። ለማናቸውም ምኞቷ ባላሰበችው መንገድ ምኞቷ ኢትዮጵያ ውስጥ የመንግስት ለውጥ ባንለውም ያው ህወሓት ሽግግር ተደርጓል። ከሽግግሩ በኋላ የኢትዮጵያ መንግስት ያለውን የዲሞክራሲ ሽግግር በስኬት ማካሄድ ስላልቻለ የኢትዮጵያ መንግስት ተዳክሟል፣ ለመዳከም በቅቷል፣ የማዕከላዊ መንግስቱ ማለት ነው። ስለዚህ ይህን አጋጣሚ ተጠቅማ ሶስተኛ ወገን ወደ አባይ ጉዳይ እንዲገባ አድርጋለች። ቅድም እንዳልኩሽ እንደበቀልም ነው የምትወስደው። ጥሩ አጋጣሚ አድርጋ ነው የሰለችው። እኔም በተዳከምኩበት ሰዓት ነው ግድቡ የተጀመረው። ሶስተኛ ወገንም በዚህ ጉዳይ ውስጥ ማስገባው ኢትዮጵያ መንግስት በተዳከመበት እና ይሄ የሚሰጣት እርካታ አለ። አሁን ከዚህ በኋላ ያለው ጥያቄ ምን አይነት ተደራዳሪ ነው ከጎኗ እንዲቆም የፈለገችው የሚል ነው። እንግዲህ የፈለገችው ከእሷ ጎን የሚቆም ተደራዳሪ፣ የምትተማመንበት ተደራዳሪ ነው ወደ ጉዳዩ እንዲገባ የፈለገችው። ለዚህ ደግሞ ያጨቻት አሜሪካን ነው። ለምን አሜሪካን አጨቻት የሚል ጥያቄ ይነሳል። አሜሪካ የጠቅላይ ሚኒስትር አብይ ጠንካራ ደጋፊ መሆኗን እያወቀች ለምንድን ነው አሜሪካንን ወደዚህ ጉዳይ ውስጥ እንድትገባ የፈለገችው? ምን አስባ ነው አጋሬ ትሆናለች ብላ አቋም የወሰደችው የሚል ጥያቄ አለ። ለዚህ መልሱ ግብፅና ኢትዮጵያ ለአሜሪካ ያላቸው ዋጋ ነው፣ ጂኦፖለቲካል ዋጋ። እንግዲህ ምን ማለት ነው ጂኦፖለቲካል ዋጋ?
ያለ እንደሆነ ያው ጂኦፖለቲካ እንግዲህ ያለን ፖለቲካ ማለት ነው። አሁን ግብጽ ከግብጽ ምንነሳ ግብጽ በመካከለኛ ምስራቅ ውስጥ በጣም ተሰሚነት ያላት ሀገር ነች። በአሜሪካ ደግሞ ዓለም ላይ ካላት በቀጠና ዓለም መንከፋፈላቸው ለምሳሌ አፍሪካ፣ አውሮፓ፣ መካከለኛ ምስራቅ፣ ሩቅ ምስራቅ፣ ላቲን አሜሪካ ያን እንከፋፈላቸው ይከፋፈላል ዓለም ፖለቲካ። ለአሜሪካ ትልቁ ራስ ምታት የራስ ምታት ቀጠና ተብሎ የሚታሰበው የሚወሰደው መካከለኛ ምስራቅ ፖለቲካ ነው። እና ከመካከለኛ ምስራቅ ፖለቲካ ውስጥ ግብጽ ቀደም እንዳልኩት ቀዳሚ ተሰሚነት አላት። ተጽዕኖ ፈጣሪ ነች። በአንጻሩ ኢትዮጵያ በመካከለኛው ምስራቅ ፖለቲካ ውስጥ እንብዛም ተሰሚነት የላትም። እንደውም እንብዛም የሚለው እኔ በጣም በተለሳለሰ ቋንቋ ነው ያልኩት፣ ምንም የላትም። በመካከለኛው ምስራቅ ፖለቲካ ውስጥ ደግሞ ቁልፍ ነው። ዘን ቦታ አለ። መካከለኛው ምስራቅ እንግዲህ ከሞሮኮ እስከ አፍጋኒስታን የሚለጠጥ ቀጠና ነው። በመካከለኛው ምስራቅ ውስጥ እንግዲህ ቁልፍ የምንለው ቦታ እስራኤል ነው። እስራኤል ፖለቲካ ነው። በእስራኤልና በአረቦች መካከል ያለው ፖለቲካ ነው። እና እዛ ላይ ደግሞ ዋነኛው ተጫዋች ግብጽ ነች። እና በተለይ እስራኤልና ግብጽ ወደ ግብጽ ጦርነት ገብተው በአጠቃላይ የመካከለኛ ምስራቅ ውስጥ ወደ ብጥብጥ የመካከለኛው ምስራቅ ሲበጠበጥ ደግሞ የነዳጅ ዋጋ ሰማይ ነካል። የነዳጅ ዋጋ ሰማይ ነካ ማለት ደግሞ የአሜሪካም የመላው ዓለም ኢኮኖሚ ድራሹ ጠፋ ማለት ነው። ስለዚህ ትልቅ ዋጋ አላት ግብጽ ከዚህ አኳያ እንዳልኩት በመካከለኛው ምስራቅ ፖለቲካ ውስጥም በተለይ ደግሞ በእስራኤልና በአረቦች መካከል ግልጽ ጦርነት እንዳይፈነዳ በማድረግ ስለዚህ ሁለቱ ሀገራት ያላቸውን ዋጋ ግምት ውስጥ በማስገባት ግብጽ ያው ዞሮ ሁለቱ አሜሪካ ከሁለቱ መካከል አንዱን መምረጥ ካለባት እኔን ትመርጣለች በሚል ስሌት አሜሪካ ወደ ጉዳዩ ውስጥ እንድትገባ አድርጋለች። እና ነገሮችም ሄዱት በዚህ መንገድ ነው። ነገሮችም በስሌቱ የተሳሳት አልነበረም። አሜሪካም እንበልና ፈረንጆች ሌትስ ጊቭ ዘም ዘ ቤኒፊት ኦፍ ዘ ዳውት የሚል ነገር አለ። እዚህ ውስጥ በቀናነት ብትገባ እንኳን መጨረሻ ላይ ሁለቱ የሚስማማ አቋም ስለሌላቸው ከሁለቱ አንዱ የግድ መምረጥ አለባት። እና ከሁለቱ ሀገሮች መካከል አንዷን መምረጥ ካለባት ብትመርጠው ግብጽን ነው። አሁንም ያሉት ምልክቶች ያን ነው የሚያመላክተው። እዚህ ላይ በነገራችን ላይ አሜሪካ በዚህ ጉዳይ ውስጥ ስትገባ እንግዲህ የሚጠበቀው ምንድን ነው? የአሜሪካን የውጭ ፖሊሲ የሚመራው የውጭ ጉዳይ ሚኒስትር ነው። ስቴት ዲፓርትመንት ይሉታል እነሱ። ግን በጉዳይ ውስጥ የገባው አሜሪካን ወክሎ ስቴት ዲፓርትመንት አይደለም፣ ውጭ ጉዳይ ሚኒስቴር አይደለም። በጣም የሚገርመው ማን የገባው በዚህ ጉዳይ ውስጥ? እነሱ ትሬዥሪ ዲፓርትመንት ይሉታል። የገንዘብ ሚኒስትሩ ነው። ይሄ አሁን ብዙዎቻችንን ግራ የሚያጋባ ነገር ነው። እንዴት አድርጎ የገንዘብ ሚኒስትር የውጭ ፖሊሲ ውስጥ እንዴት ይገባል የሚል ጥያቄ ይነሳል። ይሄ በጣም ቁልፍ ጥያቄ አለው። እንግዲህ ምንድን ነው ሀሳቡ ገና እንደ መነሻ ሀሳብ የሆነው የግድቡን መሙላት በሚመለከት ኢትዮጵያ ከምትፈልገው እንግዲህ በሰባት ዓመት እሷ መሙላት የምትፈልገው አሜሪካ ነው። ግብጽ ደግሞ በ21 ዓመት እንዲሞላ ነው የምትፈልገው። ስለዚህ በመሀል ላይ አንድ ቦታ አስታራቂ የሆነ ቁጥር ላይ ቢደረስ በዛን ጊዜ በዛ መሀል ለምሳሌ ኢትዮጵያ 7 ነው፣ ለምሳሌ በ10 ዓመት ሙዩ ብትባል በነዛ ሶስት ዓመታት የምትከፍለውን የኢኮኖሚ ዋጋ የሚደርስባትን የኢኮኖሚ ኪሳራ አሜሪካ የምትከፍልበት ኢትዮጵያ የምታገኘውን ካሳ ታመቻቻለች ነው። እንግዲህ አንዱ የገባበት የትሬዥሪ ዲፓርትመንት የገባበት ምክንያት ይሄ ነው። የገንዘብ ሚኒስትር ስለሆነ ማለት ነው። በየት በኩል ነው ይህን የሚሰራው? እንግዲህ እንደምታውቂው እስካሁን ድረስ አሜሪካ ለኢትዮጵያ የምትሰጠው የኢኮኖሚ እርዳታ ከቁጥር የሚገባ አይደለም። በዋናነት ኢትዮጵያ የኢኮኖሚ እርዳታ የምታገኘው ከአውሮፓ ህብረት ነው እና ከዓለም አቀፍ ተቋማት ነው። እነዚህ ዓለም አቀፍ የገንዘብ ተቋማት ሁለት ናቸው፣ ዓለም ባንክና IMF ናቸው። ስለዚህ አሜሪካ በቀጥታ እርዳታን ባትሰጥ በIMF እና በዓለም ባንክ በኩል ትልቅ ኢኮኖሚን ትደግፋለች። ስለዚህ ምንድን ነው ሀሳቡ እና ከዓለም አቀፍ ከነዚህ ሁለት ተቋማት ደግሞ አሜሪካ ያላት ግንኙነት በዚህ በትሬዥሪ ዲፓርትመንት በኩል ነው፣ በገንዘብ ሚኒስቴሩ በኩል ነው። እነሱ ናቸው ከዛ ጋር ተቋም ጋር ግንኙነት ያላቸው። ስለዚህ ሀሳቡ ምንድን ነው? በዓለም ባንክ በኩልና በIMF በኩል ለኢትዮጵያ ገንዘብ ኪሳሯ የሚያካክስላት ገንዘብ እንዲህ
መጣላት እንዲከፈላት ይደረጋል የሚል ነውና በዚህ መንገድ ነው የመጣውና አሁን ምን ነው ምንድነው ኢትዮጵያ በህራይ ጥቅማን በሚያስመልክ በሚያስተብቅላት መልኩ ለሷ አመች የሆነ ቁጥር ላይ መدرس አልቻለሁ ማለት 21 አመት ነው ግብጽ የምትለው ቀደም ዳልኩ ኢትዮጵያ 7 አመት ነው የምትለው ስለዚህ ግብጽ ግትራቋም ይሳለች ማለት ነው ለማለት ስከዳ ድረስ ወደ እኔ መምጣት አለባት የሚል አቋም ወይ ደግሞ ኢትዮጵያን የሚጎዳ አቋም ይዛለች ማለት ነው ማለት ኢትዮጵያ ይሄንን መቀበል አልቻለችም የምትችልበት ሁኔታ ውስጥ አይደለም ያለችው ስለዚህ ሁለቱ መታረቅ መስማማት ስላልቻሉ አሜሪካ ወደ ማ ያገደለች ነው ማለት ነው ወደ ግብጽ ያገደለች ነው ማለት ነው አንዱም ችግር ትሬዥሪ ዲፓርትመንት የገንዘብ ሚኒስትር በጉዳዩ ውስጥ መኖሩ ነው ለምን የገንዘብ ሚኒስትር ሰዎች የዲፕሎማሲ ሰዎች አይደሉም ያለውን ፖለቲካም ያውቁ አይደሉም እና አሁን ባለፈው ጊዜ ያወጡት መግለጫ ኢትዮጵያ ሉዓላዊ ሀገር መሆኗን በሉዓላዊ መሬት ላይ ያለ ውሃን የመገደብ ዓለም አቀፋዊ መብት ለሁሉም ሀገር የተሰጠ መብት እንዳለ ግንዛቤ ያስገባ መግለጫ አይደለም ይሄ ለምሳሌ ታይገርስ ብሉት ወንዝ አለ በመካከለኛው ምስራቅ ኢራቅን ማነው ቱርክ ከቱርክ ተነስቶ ኢራቅ ማለት ሶሪያ የሚያቋርጥ ሌሎችም ደግሞ ብዙ እንደዚሁ ዓለም አቀፍ ድንበሮችን ያቋረጡ መሄዱ ወንዞች አሉ። እነዚህ ወንዞች በሚከደቡበት ጊዜ ሁሉ ጊዜ እርግጥ በሀገራት መካከል ንግግር ይኖራል። ግን ፍቃድ አይደለም የሚጠየቀው። ፍቃድ አይደለም የሚጠየቀው ውሃው የሚያልፉበት ሀገር ሌሎችን ሀገሮች ሳያስፈቅድ ግድብ የመስራት መብት አለው። ይሄ መብት ኢትዮጵያ ብቻ ሳይሆን አሜሪካም ነው ማለት ነው። አሜሪካ ከካናዳም ጋር ከሜክሲኮም ጋር ትደናበራለች። ከሷ መሬት ላይ ተነስቶ ወደ ካናዳ መሄድን ወንዝ ለመገደብ ወይም ከሷ ሉዓላዊ ግዛት ተነስቶ ወደ ሜክሲኮ መሄድ ወንዝ ለመገደብ በእርግጠኝነት የሜክሲኮን ፍቃድ ወይም የካናዳን ፍቃድ እንደማጠይቅ ጥያቄ ውስጥ የሚገባ አይደለም። ይሄንን በማለቷ ደግሞ በወታደራዊ ኃይሏ ተመክታ ነው ብለን አናማት። የማንኑን ይችላል ሉዓላዊ መብቷል እና ያ መብት ደግሞ ትልቅና ትንሽ ተብሎ የሚሰጥ አይደለም ለሁሉም ሀገራት ሉዓላዊ ለሚባሉ ሀገራት የሚሰጥ መብት ነው ከዚህ አኳያ በገንዘብ ሚኒስትሩ በኩል የወጣው መግለጫ ይሄን ያገናዘበ አይደለም ራሱ አሜሪካንን ሉዓላዊ መብት እንኳን ያገናዘበ መልክ አይደለም እና ልምድም ስለሌላቸው ምናልባት ዕውቀቱም ስለሌላቸው አንዱ ምክንያት እሱ ሊሆናል ይችላል ይያስባለሁ ለማንኛቸውም አሜሪካ ማነው ኢትዮጵያ እንደማንኛቸው ሉዓላዊ ሀገር በሀገሯ ላይ ያለን ውሃ ለመገደብ የጎረቤት ሀገርን ፍቃድ ልጠይቅ የሚችልበት ሁኔታ የለም ማለት ዛ ኢትዮጵያ ሉዓላዊ ሀገር መሆኗ ቀርቷል ማለት ነው ይሄን መብቷን አሳልፋ ለግብጽም ሆነ ወይም ለሱዳንም ሆነ ወይም ለሌላ ሀገር አትሰጥም ስለዚህ ጥያቄው ሲገባ አይደለም የኢትዮጵያ መንግስት ዋጋ ቢያስከፍለው ዋጋብ ያስከፍሎ ለሉዓላዊነቱ ለሉዓላዊ መብቱ ለሀገሪቱ ለሉዓላዊ መብት መከበር ጽኑ አቋም ሊኖረው ይገባል። እርግጥ ምንድነው አሁን አሜሪካ ይሄንን መግለጫ በመታወታበት ጊዜ አንድ ታሳቢ ያደረገችው ነገር አለ። እሱ ምንድነው የኢትዮጵያ መንግስት ጥገኛ ነው። የምን ጥገኛ ነው? የእርዳታ ጥገኛ ነው። ከየት ይመጣልኛ ይሄ በሙሉ አሁን በኢኮኖሚ ድጋፍ ከቅድም ዳልኩት ከአውሮፓ ህብረት የሚመጣ ከዓለም አቀፍ ተቋማት ከአይኤምኤፍ እና ከዓለም ባንክ የሚመጣው እርዳታና ብድር ከቻይና የሚመጣው እርዳታና ብድር በዚህ ሶስት ላይ ጥገኛ መንግስት ነው። ስለዚህ ትንሽ ገንዘብ ቀረ ማለት አሁን አይኤምኤፍ ወደዚህ ከሚልከው ገንዘብ ዓለም ባንክ እዚህ የሚልከው ገንዘብ ቀረ ማለት የሀገሪቷ ኢኮኖሚ ምስቅልቅል ውስጥ ኬዮስ ይሉታል ፈረንጆች ኬዮስ ውስጥ ይገባል። ለምን አሁን ባለንበት ሁኔታ እንኳን ከፍተኛ የውጭ ምንዛሪ እጥረት አለ። በጣም ከፍተኛ የሆነ የውጭ ምንዛሪ እጥረት ስላለ አንድ ብር በአማካኝ ወደ 40 በጥቁር ገበያ ላይ ይሄ ትክክለኛ ዋጋ እዛ ነው የሚታወቀው እየተመነዘረ ነው። የተወሰነ ገንዘብ አሁን ከዚህ ላይ ቢቀንሱ ይሄ ምናልባት 80 ብር ወይም ከ100 ብር በላይ ሊገባ ይችላል በጥፍ ሊያድግ ይችላል ይመስቃቀላል ማለት ነው። እያንዳንዱ ሳንቲም አሁን ዋጋ አላትና አሁን ኢትዮጵያ መታገኘው የውጭ ምንዛሪ ባብዛኛው እየገባ ያለው በሶስቱን ከፍለዋለን የገንዘብ ምንጫን አንዱ ሬሚተንስ ምንድነው ነው የከፍተኛ ድርሻ አለው
ማለትም ውጭ የሚኖሩ ኢትዮጵያውያን ወደ ሀገር ውስጥ ከሚልኩት ገንዘብ አለ። ሁለተኛው አሁን በብድርና በእርዳታ መልክ የሚመጣል። ሶስተኛው ከኤክስፖርት ነው፣ ወደ ውጭ ከሚላክ ገንዘብ ነው። ከዚህ ከሶስቱ መካከል ትንሹ ድርሻ ያለው ምንም ትርጉም የሌለው ትርጉም ያለው ከኤክስፖርት እናገኘው። በአንጻሩ ከሬሚተንስ እና ከብድርና ከእርዳታ እናገኘው በጣም ከፍተኛ ድርሻ አለ። እና እዛ ላይ ተጽዕኖ የማድረግ አቅም አላቸው አሜሪካኖች አሁን ቅድም እንዳልኩሽ በዓለም ባንክ እና በአይኤምኤፍ በኩል። ስለዚህ ትልቅ ማስፈራሪያ ነው ያዙት፣ ትልቅ ኃይል ነው ያዙት። የኢትዮጵያ ኢኮኖሚ ገና የጠነከረ ኢኮኖሚ ስላልሆነ ማለት ነው። ሆኖም ግን ቅድም እንዳልኩት እንደኔ ትልቅ ኢኮኖሚ ዋጋ ሊያስከፍልም ቢችልም፣ ትልቅ ኢኮኖሚ ምስቅልቅል ውስጥ ሊከተል የሚችል ቢሆንም የኢትዮጵያ መንግስት በአቋሙ መጽናት አለበት። ለሉዓላዊነታችንን አሳልፈ መስጠት የለብንም ብዬ አስባለሁ። ግን ይሄንን ስል ደግሞ አሜሪካኖችም ይሄንን ካልኩሌት አያደርጉም፣ ይሄን አያሰሉም ማለት አይደለም። የኢትዮጵያ ኢኮኖሚ ብዬ አስባለሁ። ለምን መሰለሽ የአሜሪካ ፖሊሲ ትልቁ ኢትዮጵያ ላይ ለአለፉት 30 ዓመታት ከደርግ ውድቀት አንስቶ የተከተለችው የአሜሪካ ፖሊሲ አልተለወጠም። ያ ምንድን ነው? ለአፍሪካ ቀንድ ሰላም የኢትዮጵያ ሚና ወሳኝነት አለ። ማዕዘን ድንጋይ ነው፣ ትልቁ ሀገር ስለሆነች ማለት ነው። የአፍሪካ ቀንድ ስንል እንግዲህ ሱዳን፣ ኢትዮጵያ፣ ኤርትራ፣ ጅቡቲ እና ሶማሌ ናቸው። በቃ መሀል ላይ ያለችው በህዝብም ቁጥር በኢኮኖሚ በማናቸውም ነገር ኢትዮጵያ ነች። ኢትዮጵያ አንድ ነገር ሆነች ማለት አጠቃላይ ቀጠናው ምስቅልቅል ውስጥ ገባ ማለት ነው። ስለዚህ ላለፈው 30 ዓመት የተከተለችው ፖሊሲ ምንድን ነው? ቀጠናውን ከምስቅልቅል ወደ ምስቅልቅል እንዳይገባ ኢትዮጵያ ላይ ጠንካራ መንግስት ማቆም አለብን፣ በሁለት እግሩ የቆመ መንግስት ማቆም አለብን። የኢትዮጵያ ጸጥታ ሰላምና መረጋጋት ብቻ ሳይሆን የቀጠናው ሰላምና መረጋጋት ኢትዮጵያ ላይ ጠንካራ መንግስት ከመኖሩ ጋር የተያያዘ ነው። የአንድ ሳንቲም ሁለት ግልባጭ ነው። ስለዚህ ዲሞክራሲ ደፍጦም ቢሆን ኢትዮጵያ ውስጥ ጠንካራ ማዕከላዊ መንግስት ማቆም እስከተቻለ ድረስ ምዕራባዊ በዚህ መንገድ ነው የሚጠቅመው። የዓለምን ጸጥታ፣ የአፍሪካን ጸጥታ በዚህ መንገድ ነው የምናስጠብቀው። እና ቀዳሚ መስጠት ያለብን ለዲሞክራሲ ሳይሆን በኢትዮጵያ ውስጥ ጠንካራ መንግስት ማቆም ላይ ነው የሚል ፖሊሲ አላቸው። ስለዚህ ከዲሞክራሲም ከማናቸውም ጉዳይ በፊት የሚያስቀድሙት ምንድን ነው? በኢትዮጵያ ውስጥ ጠንካራ ማዕከላዊ መንግስት መኖሩ ነው። አሁን እንዳልኩሽ ኢኮኖሚን ወደ ምስቅልቅል የሚያስገባ እርምጃ ቢወስዱ ይሄ ጠንካራ መንግስት አሁን ራሱ እየተንገዳገደ ነው፣ ጭራሽ ተፈረካክሶ ሊወድቅ ይችላል። እና የሚፈሩት ምስቅልቅል ይመጣል። የሚፈሩት ምስቅልቅልስ ምንድን ነው? ምስቅልቅሉ የሚፈሩበት ምክንያት የሚል አለ። እርግጥ ሰው ናቸው እና ሰው እንዲጎዳ አይፈልጉም። ይህንን ምንም አልጠረጥርም፣ አውቃቸዋለሁ እና በቅርብ። ግን ከዛም ባሻገር ደግሞ አፍሪካ ቀንድ ወደ ምስቅልቅል ገባች ማለት እነሱ ሂውመን ዌቭ ይሉታል፣ በዚህ የሰው ጎርፍ፣ የስደተኛ ጎርፍ ወደ አውሮፓ እና ወደ አሜሪካ ይመጣብናል፣ በራችንን ያንኳኳል እና በተለይ አውሮፓ ላይ ከፍተኛ ተጽዕኖ ያሳድራል የሚል ስጋት አላቸው። ይህን በምን አይተውታል ያልሽኝ እንደሆነ በሶሪያ አይተውታል። እንግዲህ ሶሪያ የህዝብ ቁጥሯ ከኛ ጋር ስታነጻጽሪ አንድ አራተኛ ገደማ ነው። ግን እዛ ሀገር ውስጥ በተፈጠረ ምስቅልቅል ማዕከላዊ መንግስት ሲፈርስ ከፍተኛ የሆነ የስደተኛ ጎርፍ ወደ አውሮፓ እንዲገባ አድርጓል እና ይሄ እንግዲህ በጥፍጥፍ ነው የሚመጣው ኢትዮጵያ ውስጥ ከተከሰተ። ስለዚህ ይሄ እንዳይከሰት ስለሚፈልጉ ምናልባት መጨረሻ ላይ ያስፈራሩ፣ ይጮሁ፣ ከግብፅ ጎን ይቆሙ ይሆን እንጂ መጨረሻ ላይ ጨክነው ግን ቅድም እንዳልኩሽ ገንዘብ እንትን ብለው መሰረታዊ የሆነ ገንዘብ ቀንሰው ሀገሪቷን ወደ ምስቅልቅል ይገፋዋታል ብዬ አላስብም። ስለዚህ ግብፅን መደገፍ ይፈልጋሉ፣ ቢቻላቸው ግብፅን ማስደሰት ይፈልጋሉ። ግን ጨክነው ደግሞ ኢትዮጵያን ወደ ምስቅልቅል ውስጥ ይገፈትሯታል ብዬ አላስብም። ስለዚህ እኔ የኢትዮጵያ መንግስት በያዘው አቋም መጽናት ይገባዋል ብዬ አስባለሁ። ምን ያመጣልናል ያንን እንደሆነ ፖለቲካ እንደምታ ህዝቡን አንድ ነው የሚያደርገው። አሁን የተነሳውን ይሄ ብሔር የጦዘውን የብሔር ልዩነት ለማጦዝ እየተሞከረ ያለውን የሃይማኖት አጀንዳ የተፈበረከ የሃይማኖት አጀንዳ እንትን ይለዋል፣ እንዲዋጥ ያደርገዋል፣ ኃይሉ እንዲቀንስ ያደርገዋል። ይሄ ፖለቲካ እንደምታው ነው የሚኖር ከዚህ አኳያ። ግን ቅድም እንዳልኩሽ ግን አሁን ኢትዮጵያ 500 ሚሊዮን ዶላር
ግድ የለም እንደ 1 ቢሊዮን ዶላር በጣም ሰፊ ነው 500 ሚሊዮን ዶላር ብታጣ ከዓለም አቀፉ ማህበረሰብ ብድርና በእርዳታ መልክ የሚመጣው ቢመጣ ኢኮኖሚውን በጣም ወደ ጠርዝ ነው የሚገፋው ስለዚህ አደጋ አለው ልሽ ቀላል ቀላል አይደለም አሜሪካኖች ሊያስከትሉ የሚችሉት ተጽዕኖ ቀላል አይሆንም በገንዘብ በኩል ማለት ነው በቀጥታ መሬት ላይ ሊያንቀሳቀሱ የሚችሉት ህዝብ ባይኖርም ኢኮኖሚውን ግን መስቀልቁሉን ማውጣት ይችላል አቅም አላቸው ማለት ነው ይሄንን መገንዘብ አለብን ግን ቀደም እንዳልኩሽ ዞሮ ዞሮ ይሄንን የማያደርጉት ለኛ ብለው ለኛ አዝኖ ሳይሆን ለ30 አመት የተከተሉት ፖሊሲ ስለሚያዘባ እንትን ስለሚደመስስባቸው ወይስ መስቀልቁ ራሱ የራሳቸው የተከተሉት ፖሊሲ ስለሚያፈርስባቸው ነው አፍርሶባቸው ቀደም እንዳልኩሽ የስደተኛ ማዕበል ወደ ምዕራቡ ዓለም እንዲተም የሚተምና ሌላ ትልቅ ችግር እነሱም ላይ ይደርሳል ከሚል ፍራቻ ነው በነገራችን ላይ አሜሪካና የአውሮፓ ጣፋንታ ተያያዘ ነው በብዙ ነገር ተያያዘ ነው በእንትን ብቻ አይደለም በዘር ማለት ብቻ አይደለም እዛ ያሉት ነጮች ስለሆኑ እነዚህ ነጮች አሉ ስለዚህ ኢኮኖሚ በጣም የተሳሰረ ነው ስለዚህ አውሮፓ በመተቸገርበት የአውሮፓ ኢኮኖሚ በመቸገርበት ጊዜ የአውሮፓ ፖለቲካ ቀውስ ውስጥ በሚገባበት ጊዜ መጀመሪያ ኢፌክቱን መታየው ስሜቱን ይደርሰው ወይም ሪፕል ኢፌክቱ የሚሉት ተጽዕኖ የሚታዩ አሜሪካ ላይ ነው ለምን ኢኮኖሚያቸው በጣም የተሳሰረ ነው ኢኮኖሚያቸው በኤክስፖርት በመላምን በብዙ ነገር አንድ ነው አንድ ሆናል ማለት አንችልም ግን በጣም ጥጋ አንድ ያንዱ አንዱ ጋር እየተደጋገፈ ነው ስለዚህ አውሮፓን ህልውና እንደራሳቸው ህልውና ነው የሚመለከቱት አሁን አፍሪካ ላይ ምንም ቢከሰት ግድ የላቸው ለምን የአፍሪካ እንደ ሀገር አይደለም በነጠላ እንደ ሀገር ተቆጥረን እንደ ሀገሩም በአሜሪካ ኢኮኖሚ ጋር ምንም ማለት ስስር የለውም ግን አውሮፓ መካከለኛው ምስራቅ አሁን ደግሞ በተግባር እንደምናየው ቻይና ጃፓን የተወሰኑ ሀገሮች ግን ከአሜሪካ ኢኮኖሚ ጋር ያላቸው ስስር በጣም ጥብቅ ስለሆነ አንዱ ሀገር የሚሆነው ነገር በሌላው ሀገር ላይ እንደምታያሳድራልና ከዚህ አኳያ ለአውሮፓ ወደ አውሮፓ የሰው ቅድም እንዳልኩሽ የስደተኛ ጎርፍ እንዳይተም ይፈልጋሉ ስለዚህ ለዛ ብለው ነው እኔ መጨረሻ ላይ ጨክ ነው እንደዚህ አይነት ማስጠንቀቂያ ያወጡ ጨክ ነው እንዳልኩሽ ወደ እነዚህ ዓለም አቀፍ የብድር ተቋማት ወደ IMF እና ወደ ዓለም ባንክ ሄደው ወደ ኢትዮጵያ መሄደው ገንዘብን ይቀንሱባታል ብዬ አላስብም በዛ በኩል ነው ኢትዮጵያ ለተጽዕኖ ማሳደር የሚችሉት እሱን ደግሞ እንዳልኩሽ አሁን ያደርጋ መስለኝም ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን